በዚህ ቪዲዮ ደግሞ እንግዲህ የተጠየቀው ምንድነው በዚህ ፕሌን በስክሪኑ በቀኝ በኩል የምትመለከቱት ግራፍ ፕሌን ላይ የተሳሉ x and y coordinates አሉትና እዛ ላይ ሎኬት የተደረጉ ስድስት ነጥቦች ወይም ፖይንቶች አሉ። የነኛን ፖይንቶች ወይም ነጥቦች ኮኦርዲኔት እንድናገኝ የተጠየቀው ጥያቄው የሚለው write the coordinates of the points a b c d e and f ነው የሚለው የነኛን ነጥቦች ኮኦርዲኔት እንድናገኝ የተጠየቀው። ቀላል ነው እንግዲህ ምን እናደርጋለን ማለት ነው ከኤን ጀምራለን የኤን ሎኬሽን ዲፋይን ከማድረግ ጀምራለን አሁን ኤ እዚህ ጋር እንደምንመለከተው ያለው እዚህ ጋር ነው እዚች ጋር ኤ ያለበትን ቦታ ፕሮጀክት እናረጋለን ወደ ሪስፔክቲቭ አክሲሶች ወደ ኤክስም ወደ ዋይም ፕሮጀክት እናረጋለን ወደ ኤክስ ፕሮጀክት ስናደርገው ምናገኙ አራት ላይ ይመጣል እዚህ ጋር ወደ ዋይ ደግሞ ፕሮጀክት ስናደርገው እዚህ ጋር 2 ላይ ይመጣል ስለዚህ የኤ ሎኬሽን ያለው ኤክስ አክሲስ እናስቀድማለን 4 and 2 የሚለው ኮኦርዲኔት ላይ ነው የሚገኘው ኤ በተመሳሳይ ቢንም እንደዚሁ እንፈልጋለን ቢም እንደዚሁ ፕሮጀክት እናደርጋለን መጀመሪያ ወደ ኤክስ አክሲስ ፕሮጀክት ላደርግ ሳደርግ ኔጌቲቭ 2 አገኘሁኝ ወደ ዋይ አክሲስ ፕሮጀክት ሳደርግ ሶስት እናገኘሁኝ ዋይ አክሲስ ላይ ፖዚቲቭ 3 ስለዚህ ይሄ ምን ይሆናል ኔጌቲቭ 2 እና ፖዚቲቭ 3 ይሆናል ከዛ ደግሞ እንደዚሁ ሲ እንፈልጋለሁ ከሲ ሎኬሽን ንሳና ወደ ኤክስ አክሲስ ፕሮጀክት አደርጋለሁ መጀመሪያ ያንን ሳደርግ ማይነስ 4 እናገኘሁኝ ከዛ ወደ ዋይ አክሲስ እንደዚሁ ፕሮጀክት አደርጋለሁኝ እሱንም ሳደርግ ፖዚቲቭ 4 ኔጌቲቭ 4 አገኘሁኝ ዋይ ላይ ስለዚህ የሲ ኮኦርዲኔት ኔጌቲቭ 4 and ኔጌቲቭ 4 ይሆናል ማለት ነው ከዛ እንደዚሁ ዲን ፈልጋለሁ የዲም ኮኦርዲኔት ከዲ ቦታ ላይ ተነስቼ ወደ ኤክስ አክሲስ ፕሮጀክት አደርጋለሁኝ ሳደርግ 3 ላይ ደረስኩ ከዛ ወደ ዋይ አክሲስ ፕሮጀክት አደርጋለሁኝ ሳደርግ ኔጌቲቭ 5 ላይ ደረስኩኝ ስለዚህ ምን ይሆናል ፖዚቲቭ 3 and ኔጌቲቭ 5 ይሆናል ማለት ነው ከዛ ኢንም በተመሳሳይ እንደዚሁ ከኢ ፖይንት እዚህ ጋር ስነሳ ወደ ኢ ስመጣ ኢን ወደ ኤክስ አክሲስ ላይ ልፈልገው ብዬ ስለ ራሱ ኤክስ አክሲስ ላይ ተቀምጦ አገኘዋለሁ ኢን ስለዚህ ኔጌቲቭ 3 ላይ ነው ያለው ኤክስ አክሲስ ኔጌቲቭ 3 ላይ ነው ኢ ያለው ዋይ አክሲሱን ፈልጋለሁ ብዬ ኦሬዲ ዋይ አክሲሱ ያለው እዛው 0 ላይ ነው 0 የሚባለው የዋይ አክሲስ ፖይንት ላይ ነው ያለው ስለዚህ የኢ ኮኦርዲኔት ምን ይሆናል ኔጌቲቭ 3 and 0 ይሆናል ማለት ነው ከዛ f የመጨረሻው ነው የf ሎኬሽን ደግሞ እዚህ ጋር ነው ያለው እሱ ደግሞ x አክሲሱ መጀመሪያ አያለሁኝ x አክሲሱ ፕሮጀክት ሳደርገው የf ሎኬሽን ያለው 0 ላይ ነው x አክሲሱ y አክሲሱ ደግሞ 2 ላይ ነው ያለው ኦሬዲ ስለዚህ የ f ኮኦርዲኔት ምን ይሆናል 0 and positive 2 ይሆናል ማለት ነው ስለዚህ በዚህ መሰረት የስድስቱ ፖይንቶች ኮኦርዲኔት በዚህ መልኩ እናገኛለን ማለት ነው